አሁን ደግሞ የምናየው እንዴት አድርገን አፕዴት እንደምናደርግ ነው ቪዲዮ ድራይቨሮችን። አንደኛው ሲምፕል የሆነውና ቻለው ሴንተር ማይክሮሶፍት የሚያወጣው ነው። ብዙ ጊዜ ኮምፒውተራችን ላይ እዚህ ቦታ ታዩ እንደሆነ እቺ ምልክቷ ቦታ እቺ ቦታ የፍላግ ያለችበት ቦታ ላይ እሷ ነች። እዚህ ምልክት ካለው ምልክቱን ያው አፕዴት ማድረግ ያስፈልጋል ብሎ ስለሚሰጥ አፕዴት ማድረግ ነው። አሁን እዚህ ጋር ስነካ ኦፕን አክሽን ሴንተር የሚለውን ይወጣልናል። በዚህ መሰረት እንደምናየው ይሄው አፕዴት ዊንዶውስ ይላል እና እዚህ ጋር ይሄን አፕዴት የሚለውን ስነካ እዚህ ጋር ቼክ አፕዴት ፎር ዩር ኮምፒውተር ይላል። እዚህ ጋር ካስፈለገ አፕዴት ማድረጊያውን እንከፍታለን። አፕዴት እንዲያደርግልን እንጠይቀዋለን። እሱ ያው ይሄ እንግዲህ ከኢንተርኔት ጋራ ግንኙነት መኖር አለበት። በዛን ሰዓት እሱ ሰርች አድርጎ እነዛን ድራይቨሮች አፕዴት ማድረግ ይችላል። ኒው የሆኑ አዲስ ካሉ ወይም ኮንፍሊክት ካለ ያንን ኮንፍሊክቱን እና አፕዴት ያደርጋል ዊንዶውስ። ይሄ አንደኛው ዘዴ ነው የድራይቨሮችን አፕዴት ማድረጊያ። ሌላው ዳውንሎድ ማድረግ ነው ከማይክሮሶፍት ወይም ደግሞ ከማኒፋክቸርድ ማዘርቦርዱ ጋር እዛ አካባቢ አሉ ለእያንዳንዱ ዲቫይሶች እዛ ማዘርቦርድ ላይ ኢንስቶልድ የሆኑ ወይም ደግሞ ማለት ኢንተግሬትድ የሆኑ ማለት ነው ለነሱ የሚሆን ድራይቨሮች ከዛ ከማዘርቦርዱ ጋር የማዘርቦርዱ ሳይት ላይ ይኖራል። እዛ ሄደን የምንፈልገውን አይነት ኮንፍሊክት ያለበትን ድራይቨር እንላለን። ይሄን ለማድረግ አሁን ዳውንሎድ ካደረግን በኋላ ፋይሎቹን የእያንዳንዱ ፋይሎችን ሴቭ ካደረግን በኋላ ያው እንትን ውስጥ እንገባለን። ዲቫይስ ማኔጀር ውስጥ ገብተን የሚያስፈልገንን አፕዴት ማድረግ ያስፈልገናል። ለምሳሌ ለዚህኛው አፕዴት ማድረግ በፈልግ ይሄንን እዚህ ፕሮፐርቲ ውስጥ ገባና ድራይቨር የሚለው ውስጥ ገብቼ አፕዴት ድራይቨር እለዋለሁ። አፕዴት ድራይቨር ስለው ኬት ነው ያንን አፕዴት ማድረግ ሰርች አውቶማቲካሊ አፕዴት ድራይቨር ማድረግ እንፈልገው ወይስ ኮምፒውተራችን ላይ ያን ድራይቨር ሴቭ አድርገነዋል። ሴቭ ካደረግነው ይሄን ብሮዝ እንላለን። ከዛ ይሄንን በመንካት የት እንዳለ ያንን የድራይቨሩን ፋይል የት እንዳለ ፈልገን እንሰጠዋለን። ከዛ በኋላ ኔክስት እንለዋለን። ከዛ ያው እሱ አፕዴት ማድረግ ይጀምራል ማለት ነው። እንግዲህ እነዚህ ሁለቱ አይነት ሜተድ አፕዴት ማድረጊያ የድራይቨር ነው። እንግዲህ ያየነው ሁለት አይነት ሜተድ አይተናል። አንዱን በሴንተር ማይክሮሶፍት አፕዴት ማድረጊያ ነው። ሁለተኛው ዳውንሎድ ያደረግነው ፋይል ካለበት ቦታ ኢንዲኬት አድርገን ያንን ዳውንሎድ ማድረግ ነው። እንግዲህ የሚቀጥለው የቪዲዮ ትምህርታችን እስከምንገናኝ ድረስ መልካም ጊዜ፣ ደህና ሁኑ።